ማይክሮሶፍት ኤክሴል ኤክሴል ማለት ምን ማለት ነው? it is an application software ነው ይላል። ሶፍትዌር ማለት ምን ማለት ነው? አፕሊኬሽን ሶፍትዌር ማለት ለጥቅም የሚሰጥ ሶፍትዌር ማለት ነው። ሶፍትዌር በሁለት ይከፈላል። አፕሊኬሽን ሶፍትዌር እና ሲስተም ሶፍትዌር ይባላል። አፕሊኬሽን ምን እንላቸው? ማይክሮሶፍት ወርድ፣ እንደ ማይክሮሶፍት ኤክሴል፣ አክስ፣ ፒሲ፣ አውቶካድ ለምሳሌ የሂሳብ ነገሮችን ለመስራት ማይክሮሶፍት ኤክሴል ይጠቅማል። ደብዳቤ መጻፍ ለማሳመር ማይክሮሶፍት ወርድ እንጠቀማለን። ለምሳሌ ፒች ትሪ አካውንቲንግ የአካውንቲንግ ስራ በቀላሉ የሚሰራልን ሶፍትዌር ነው። እንደ ኢንጂነሪንግ ሶፍትዌሮች አሉ፣ አውቶካድ፣ ሳፕ፣ አርኪካድ አሉ። ሶፍትዌሮች የኢንጂነሪንግ ስራ በቀላሉ እንዲሰራ የሚያደርጉ ናቸው። ለሰው ልጅ ጥቅም የሚሰጡ ሶፍትዌሮች አፕሊኬሽን ሶፍትዌር ይባላሉ። ሶፍትዌር ምንላቸው አሉ? ኦፕሬቲንግ ሲስተም እና ፕሮግራሚንግ ላንጉዌጅ ብለን እንከፍላቸዋለን። ኦፕሬቲንግ ምንላቸው ኮምፒውተሩ እንዲሰራ የሚያደርጉ እኛና ኮምፒውተሩን የሚያግባቡ አፕሊኬሽን ሶፍትዌር እና ኦፕሬቲንግ ሲስተሙ እንዲግባባ የሚያደርጉ ናቸው። እነዚህ ዶስ፣ ዊንዶውስ፣ ሊኑክስ ይባላሉ። ፕሮግራሚንግ ላንጉዌጅ ምንላቸው ሶፍትዌር መፍጠሪያዎች ሲሆኑ እነዚህም ሲ++፣ ቪዥዋል ቤዚክ፣ ፎርትራን፣ ካል፣ ጃቫ ናቸው። የተለያዩ ፕሮግራሚንግ ላንጉዌጅ ሶፍትዌሮች አሉ። እነዚህ ሶፍትዌር መፍጠሪያዎች ናቸው ፕሮግራሚንግ ላንጉዌጅ ምንላቸው። አላማችን ስለ አፕሊኬሽን ሶፍትዌር ስለሆነ የዛሬው ትምህርታችን ዋት ማይክሮሶፍት ኤክሴል ነው የሚለው። ኤክሴል አፕሊኬሽን ሶፍትዌር ነው። ማይክሮሶፍት ኤክሴል በዓለም ላይ በጣም የተለመደና ብዙ ሰው የሚጠቀምበት ስፕሬድሺት ፕሮግራም ነው። ማይክሮሶፍት ኤክሴል ምን መስራት ይችላል? ለምሳሌ ነገሮችን መስራት ይችላል። አርቲክ ሆነ ሎጂካል የሆኑ ነገሮችን ለምሳሌ መደመር፣ መቀነስ፣ ማካፈል፣ ማባዛት እነዚህ ነገሮች ማክሲመም ሚኒመም መስራት ይችላል። ሎጂካል ለምሳሌ የተለያዩ ኮንዲሽኖች ከሁለት በላይ የሆኑ ሁኔታዎች ቢኖሩ በመጠቀም ኢፍ ፈንክሽን በመጠቀም እንሰራለን። ለምሳሌ እዚህ ትምህርት ውስጥ የምናየው ፔሮል እንሰራለን፣ ግሬድ መስራት፣ የተማሪዎችን ውጤት ሪዛልት፣ ራንክ መስራት፣ የተለያዩ ፈንክሽኖች ይኖራሉ። እነሱን በመጠቀም በቀላሉ መስራት እንዴት እንደሚቻል እናያለን። ሌላ ዳታን ሳማራይዝ እና አናላይዝ ማድረግ ይቻላል። የሆነ ዳታ ይኖረኛል፣ ትልቅ ዳታ ላይ እዛ መረጃ ላይ የምፈልገው ነገር በቀላሉ ማውጣት እችላለሁ። ተማሪዎች ስም ዝርዝር ቢኖር ስማቸው በኤ የሚጀምር በዜድ የሚጨርስ ውጤታቸው በዚህና በዚህ መካከል የሆነ ሳብቶታል እና ፒቮታል ቴብል በመጠቀም ዳታ ሳማራይዝ አናላይዝ ማድረግ እችላለሁ። ዳታቤዝ ፋንክሽንን በመጠቀም የምፈልገውን ሪዛልት ካልኩሌት አድርጌ ማውጣት እችላለሁ። ከሆነ ዳታ ውስጥ የወንዶችን ሪዛልት ብቻ ብፈልግ፣ የሴቶችን ሪዛልት ብቻ ብፈልግ፣ ወንዶች እድሜያቸው ከ30 በላይ የሆኑትን ብፈልግ ዳታ ፋንክሽንን በመጠቀም መስራት እንችላለን። ዊንዶውስ ግራፊካል ዩዘር ኢንተርፌስ ነው። በተለይ ኤክሴል ደግሞ እያንዳንዱ ነገር በግራፊክስ ነው። ስለዚህ ለመጠቀም በጣም ቀላል ይሆናል። ግራፊካል ነው፣ ሜኔዝድ ነው ማለት የተለያዩ ሜኖዎች አሉ። እነሱን በመጠቀም ላሉ ከኮምፒውተሩ ጋር መግባባት እንችላለን ነው። የማይክሮሶፍት ኤክሴል ጥቅሙ ይሄ ነው። ተራነውን ስራ መጨረሻ ላይ ግራፊካል በሆነ ነገር ማየት እንችላለን። በቻርት መልኩ ዳይሜንሽናል ቱ ዳይሜንሽናል ቻርቶች አሉ።